ፍርሃት አለኝ እኔ እዚህ ሀገር ውስጥ ተውዲያው ስጋት ነበረኝ ያው እኔ የዚህ ህዝብ መሪ ሆኜ ባለሁበት ዘመን ደም እንዳይፈስ አልፈልግም ታሪክ ማቆሸሽ አልፈልግም ስጋት ነበረኝ ፍርሃት ነበረኝ እዚህ ሀገር ውስጥ እስከ አፍንጫው ድረስ ጥላቻ ነበረ ጥግ የደረሰ ጥላቻ እነኚህ መፈናቀል ምንም እንላቸው ዝም ብሎ እኮ የመጡ አይደለም ለዘመናት በጥላቻ ላይ ጥላቻ ድሪቶ ስንመግብ ነው የኖርነው ትውልድን ጥላቻ ጠላት የበዘበዘ የገደለ ጡትህን የቆረጠ ዘርህን ያጠፋ እየተባለ እየተሰበከ በዚህ የተሞላ ነው የኖረው ትውልዱ ተራዳህ እንኳን በሰውነቱ ሰው መሆኑን እስኪክድ ድረስ ገዳይ አስገዳይ አድርጎ እንዲታይ ጠላት ሆኖ እንዲታይ ተደርጎ ነው ሲጫንበት የኖረው ፍርሃት ነበረኝ አምና በነበርንበት ስሜት አምና በነበርንበት ደመና እንዲሁ ብንቀጥል ኖሮ እዚህ ሀገር ላይ ደርስ የነበረው ጥፋት ቀላል አልነበር አውቀዋለሁ አይቼዋለሁ ለምንም አይደለም በተለይ በአማራና በኦሮሞ መካከል ጠላት አንዱ ያንዱ ጠላት እንዲሆን ተደርጎ የተተከለው ተክል ቀላል አይደለም መርዙ ቀላል አይደለም እኔ እሱ አስፈርቶኛል መደበቅ አልፈልግም አሳስቦኛል ይሄን ጉዳይ መልክ ካልቀየርን ኤንቫይሮንመንቱን ካልቀየርን እንደዋዛ በእጃችን ላይ የሺዎች ህይወት ይጠፋ ነበር ደም ይፈስ ነበር ሌላ ሩዋንዳ እዚህ